የሰው ሀብት የሀገርን መጻኢ ዕድል ከሚወስኑ ጉዳዮች አንዱ ነው። ወጣቱ የህብረተሰብ ክፍል ደግሞ በሀገር ሁለንተናዊ እድገት ውስጥ ከፍተኛው ሚና የሚጫወት የህብረተሰብ ክፍል ነው። በዘርፉ የወጣቶችን ተሳትፎና ተጠቃሚነት ለማሳደግ የኦሮሚያ ወጣቶችና ስፖርት ቢሮ፣ የኦሮሚያ ምክር ቤት፣ የጨፌ ኦሮሚያ ወጣት አባላት ጋር በጋራ በመሆን እየሰራ ይገኛል። እንደ ጨፌ አባል መሻሻል ያለበትን የህግ ማዕቀፎችን ማሻሻል፣ ያንን አይተን ወጣቱ ተጠቃሚ እንዲሆን ያንን ማቀፍ አይተም ፈትሸን ወይ ወጣቱን ተጠቃሚነት ማሳደግ ነው ያለብን። ሁሉም ሴክተሮች የራሳቸው ድርሻ እንዲወጡ፣ ወጣቱም ደግሞ የራሱን ድርሻ ለዚህ ለውጥ ብዙ መጽዋት አድርጓል። ብዙ ድርሻ ብዙ የአንበሳ ድርሻው ነው ተጫወቱ ወጣቱ። አሁን ግን ተጠቃሚ መሆኑ ላይ ትንሽ ችግር አለ። የተደራጁ ወጣቶች ላይ ለመስራት ብዙ እንትን ያስፈልጋል፣ ድጋፍ ያስፈልጋል። ያለዛ ድጋፍ ደግሞ ወጣቶች ለመውጣት አይችሉም። ያ ድጋፍ ደግሞ እኛ ያለንበት ወረዳ በተለይ ሪሞት ላይ ነው ያለ ነው። ብዙ ድጋፍ ስለማያገኙ ያንን ወጣቶች ለመርዳት ደግሞ ድጋፍ ስለሚያስፈልግ ያለው ችግር ያ ነው። የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊ ወይዘሪት ሳሚያ አብደላ የወጣቱን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ በክልሉ ዘርፈ ብዙ ተግባራት እየተከናወኑ መሆኑን ያብራራሉ። እኛ እንደ ቢሮችን ወጣቱ ላይ ትልቅ ሞባላይዜሽን እናካሄዳለን፣ እናወያያለን፣ አእምሯቸው ላይ እንሰራለን። ወጣቱ ስራ ፈላጊ ብቻ ሳይሆን ስራ ፈጣሪ እንዲሆን፣ ስራ መምረጥ እንደሌለበት፣ ባለው ነገር ላይ ዝቅ ብሎ መስራት እንዳለበት ወጣቱን በብዛት እናወያያለን፣ እነሱ ላይ እንሰራለን። ከዛም አልፎ ተርፎ ደግሞ ተደራጅተው የስራ አጡን ቁጥር አውቀን ተደራጅተው ወደ ስራ ገብቶ የሚሰሩበትን ነገር እናመቻቻለን። እሱንም ደግሞ በጣም በሰፊው የተሰራበት ያለ ነገር ነው። ወጣቱ ራሱን ለመለወጥ አሁን ከያዙ በላይ ራሱን ለመለወጥ በጣም ዝግጁነት አለው። ከዚህ በላይ መጠንከር አለበት። በተለይ በስራ ፈጠራው መስክ መልካም ውጤት ተመዝግቧል የሚሉት ወይዘሪት ሳሚያ በተለያዩ ዘርፎች ያሉት መልካም ጅምሮች ተጠናክረው እንደሚቀጥሉ ጠቅሰዋል። ፖለቲካሊ ራሳቸው እንዲችሉ አድርጓል። ኢኮኖሚካሊም እንደዛ ራሳቸው እንዲችሉ ብዙ ነገር እየተሰራ ነው ያለው። ይሄ ነገር አሁንም በቂ አይደለም፣ ግን ሞሮክ መስራት ያስፈልጋል። ዛሬ ያለው ጅማሪ ጥሩ ነው። ይሄ ያለውን ነገር አጠንክረን ከሄድን ብዙ ተስፋ ያለው ነገር ነው ያለው። በዘርፉ የተያዙ እቅዶችን በማጉልበትና በመገምገም እንዲሁም የህግ ማዕቀፎችን ወደ ስራ በመተግበር የወጣቱን ተሳታፊነትና ተጠቃሚነት ለማሳደግ ከተለያዩ ባለድርሻ አካላት ጋር በመቀናጀት እንደሚሰራ ተጠቁሟል።